የስርዓተ ጾታ ፍትሃዊነት ማለት gender equity ምንለው ማለት ነው። በዚህ ምድር ላይ ሴቶች ልጆችና ወንዶች ልጆች የሰው ልጆች ናቸው። እኩል የተፈጠሩ የሰው ልጆች ናቸው። ከተወለዱ በኋላ ግን ማህበረሰባችን ሴቶች ልጆችንና ወንዶች ልጆችን የሚያሳድግበት መንገድ ትኩረት የሚሰጥበት መንገድ በጣም የተለያየ ነው። በዚህ የተነሳ አብዛኛውን ጊዜ ሴቶች ልጆቻችን የትምህርት ዕድል አያገኙም። ያገኙም ደግሞ ቤት ውስጥ ካለባቸው ኃላፊነት አንጻር በትምህርታቸው ስኬታማ አይሆኑ። ስለዚህ ይሄ ኢፍትሃዊነት ነው። ይሄንን ኢፍትሃዊነትኛ መጠየቅ አለብን። ኢፍትሃዊነት በጾታ ላይ መሰረት ያደረገ ኢፍትሃዊነት መኖር የለበትም። ሴቶችም ወንዶችም ልጆች እድሉን ምንፈጥራላቸው እንዲሳተፉ ልናረግ ይገባል። ከዛ በኋላ ደግሞ እኛም እንደ ሴት ልጅ እድሉን አግኝተን የተሻለ የትምህርት እድል ኖሮን የተሻለ ደረጃ እንደርስ ከሆነና ወይንም የተሻለ ሁኔታ ላይ ካለን ሌሎች ሴት እህቶቻችንና እናቶቻችን በኢፍትሃዊነት ምክንያት የሚያጋጥማቸው ተግዳሮቶች መቅረት እንዳለባቸው ድምጻቸውን ማሰማት አለብን። የነሱ ድምጽ መሆን አለብን ማለት ነውና በማንኛውም ሙያ ውስጥ ብንሰማራ ለስርዓተ ጾታ ፍትሃዊነት ምንሰራ ዜጎች መሆን አለብን ማለት ነው።